እንደምን አርፍዳችኋል? እንኳን ለ126ኛው ዓመት የአድዋ ድል በዓል አደረሳችሁ። አሁን የሚገኘው ጊዮርጊስ አጠገብ ከሚገኘው የአድዋ ድል መታሰቢያ ሐውልት ስር ነው። ለዛሬ በባለቅኔ ሎሬት ጸጋዬ ገብረ መድኅን አድዋ በተሰኘ ግጥም የተሰናዳውን ለማንበብ መርጫለሁ። ዋ አድዋ! አድዋ ሩቋ የዓለት ምሰሶ አድማስ ጥጓ፣ ሰማይ ጠቀስ ጭጋግ ዳሷ፣ አድዋ ባንቺ ብቻ ህልውና፣ በትዝታሽ ብጽዕና፣ በመሥዋዕት ክንድሽ ዜና፣ አበው ታደሙ እንደገና። ዋ አድዋ የዘር አጽመ ርስቷ፣ የደም ትቢያ መቀነቷ፣ በሞት ከባርነት ስሬት፣ በደም ለነፃነት ስለት፣ አበው የተሰውብሽ ለት። አድዋ የኩሩ ትውልድ ቅርሷ፣ የኢትዮጵያዊነት ምስክሯ፣ አድዋ የኩሩ ደም ባንቺ ጽዋ፣ ታድማ በመዘንበሏ፣ አጽምሽ በትንሣኤ ነፋስ፣ ደምሽ በነፃነት ሕዋስ፣ ሲቀሰቀስ ትንሣኤዋ፣ ተግ ሲል ሲንር ጥሬዋ፣ ድም እልም እሲል ጋሻዋ፣ ሲያስተጋባ ከበሮዋ፣ ሲያስገመግም ዳኛው መድፏ፣ የአባ መቻል የአባ ዳኛው፣ የአባ ነፍሶ የአባ ቃኘው፣ የአባ በለው በለው ሲለው፣ በለው በለው። ዋ አድዋ ያንቺን ጽዋ ያንቺን አይጣል ማስቻል አለው አባ መቻል፣ በዳኛው ልብ ባባ መላው፣ በገበየሁ ባባ ጎራው፣ ባባ ነፍሶ ባባ ቃኘው፣ በለው በለው በለው። ዋ አድዋ አድዋ የትላንቷ ይኸው ባንቺ ህልውና፣ በትዝታሽ ብጽዕና፣ በመሥዋዕት ክንድሽ ዝና፣ በነፃነት ቅርስሽ ዜና፣ አበው ተነሶ እንደገና። ዋ ያች አድዋ አድዋ ሩቋ የዓለት ምሰሶ አድማስ ጥጓ፣ ሰማይ ጠቀስ ጭጋግ ዳሷ፣ አድዋ ያዳመጣችሁት የሎሬት ጸጋዬ ገብረ መድኅንን አድዋ የተሰኘ ግጥም ነበር። በድጋሚ እንኳን ለ126ኛው ዓመት ድል በዓል አደረሳችሁ። መልካም በዓል ይሁንላችሁ። ናሁ ቴሌቪዥን